ሲስተር ማህሌት አለማየሁ ይባላል በጋንዲ መታሰቢያ ሆስፒታል ውስጥ ሲኒየር ኒዮናታል ነርስ ነኝ ጨቅላ ህፃናት የስርዓተ ትንፈሳ ችግር በተለያዩ ምክንያቶች ሊፈጠር ይችላል የመወለጃ ቀን ሳይደርስ መወለድ በወሊድ ጊዜ ሳምባ ውስጥ የሚኖረው ፈሳሽ በበቂ ሁኔታ ሳይወገድ ሲቀር ሲወለዱ ያ ፈሳሽ ሳምባ ውስጥ እንዳለ ከተወለዱ በኋላ የሚቀጥል ከሆነ ሊፈጠር ይችላል እንዲሁም ደግሞ በምጥ ጊዜ ሊሆን ይችላል ወይም ደግሞ በርግዝና ጊዜ የእንሽርቱሃ ከካካቸው ጋር ተደባልቆ ያንን በሚጠጡበት ጊዜ ሊፈጠር ይችላል በመጀመሪያ ደቂቃ አንድ ልጅ ልክ ከማጸን ከወጣ በኋላ መተንፈስ መቻል አለበት ሳይተነፍስ ከቀረና ከተወለዱ በኋላ ሳምባ በአየር ተሞልቶ በቂ የሆነ ኦክስጅን ወደ በጣም ዋና ዋና የሰውነት ክፍሎች ወደ የሚባሉት ማሰራጨት የማይችል ከሆነ ያተነፋፈስ ችግር ሊፈጠር ይችላል በርግዝና ጊዜ ሊፈጠሩ የሚችሉ ኢንፌክሽን ሊሆን ይችላል ልጁ ሲወለድም ኢንፌክሽን ስለሚኖረው ያተነፋፈስ ችግር ሊኖረው ይችላል ማለት ነው አንድ ልጅ የመወለጃ ቀኑ ደርሶ ተወለደ የምንለው 37 የርግዝና ሳምንታትን ጨርሶ ሲወለድ ነው ነገር ግን ከ37 የርግዝና ሳምንት በፊት የሚወለድ ከሆነ ግን ያ ልጅ ያለ ጊዜው ተወልዷል እንላለን ማለት ነው ምክንያቱም እንድነው በደም በዳበረ ሳምባ ስለማይኖራቸው እንዲሁም ደግሞ የሳምባ ከረጢቶች ክፍቶ ነው እንዲቆዩ የሚያደርግ ሰርፋክታንት የሚባል ንጥረ ነገር አለ ያ ሰርፋክታንት የሚባል ንጥረ ነገር በበቂ ሁኔታ ሰውነታቸው አምርቶ የሚኖራቸው ከ34ኛው ሳምንት በኋላ ነው ስለዚህ ከዛ ከ37 ሳምንት በፊት ተወለዱ ማለት ያ ንጥረ ነገር በበቂ ሁኔታ ስለሌለ ያ የአየር ከረጢቶች ከፍተው ነው መቆየት አይችሉም ይጣበቃሉ እርስ በርሳቸው ማለት ነው እርስ በርስ ስለሚጣበቁ ኦክስጅንን መያዝ አይችሉም ልጁ የኦክስጅን እጥረት ያጋጥመዋል የመጀመሪያው ምንድነው ልክ ከተወለዱ በኋላ የሰውነታቸውን ሙቀት ማመጣጠን መቻል አለብን ምክንያቱም የሰውነት መቀዝቀዝ በመጣ ቁጥር በሰውነታቸው ውስጥ ያለው ኦክስጅንም እጥረት ይፈጠራል በሰውነታቸው ውስጥ ያለው የስኳር መጠን ማነስም ይፈጠራል ስለዚህ ልክ ከማህፀን እንደወጡ በደንብ መጠቅለል የሚሞቅ ማሽን ላይ የሚያሞቃቸው ማሽን ላይ ማድረግ ይኖርብናል በተለይ ደግሞ ከ34 ሳምንት በፊት ያሉትን ወደ ኦክስጅን ህክምና ወዲያው ማስጀመር መቻል አለብን ኦክስጅኑ በግፊት አብሮ ሳምባቸው ሲገባ እነዛ ቀደም ይዘጋሉ ሰርፋክታንት ስለሌለ ሳምባቸው ይዘጋል ያልኳችሁ የአየር ከረጢቶች እንዲከፈት ያደርጋል ያ ግፊቱ አብረን ምንሰጣቸው ግፊት ማለት ነው ሌላው ነገር ደግሞ እነዚህ ያለ ጊዜያቸው የተወለዱ ልጆች ከሳምባ አለመጠንካር ጋር በተያያዘ ይሄ አእምሯቸው በጣም የዳበረ ካለመሆኑ ጋር የተያያዘ ምን ሊገጥማቸው ይችላል ከመሃል መተንፈስ ማቆም ሊኖራቸው ይችላል ስለዚህ መተንፈስ ማቆም ሲኖራቸው ደግሞ የሚሰጡ መድኃኒቶች አሉ ያንን ለማስተካከል ማለት ነው ስለዚህ እነዛ መድኃኒቶች እንደ ልጅ የጤና ሁኔታ ያ ችግር ከታየ ወደሱ በደም ስር ወደሚሰጡት መድኃኒቶችን በተጨማሪነት ቀድም ከነገርኳችሁ ህክምናዎች በተጨማሪነት እንሄዳለን ማለት የኢንፌክሽን ምርመራዎች ይሰራሉ እንዲሁም ደግሞ ኤክስሬ ካስፈለገ ሊሰራ ይችላል ሌሎች ተጨማሪ ምርመራዎች ይሰራሉ እነሱን አብረን ጎን ለጎን የሚሰጡ ህክምናዎች ይሆናሉ ማለት ነው ከዛ በተጨማሪ ደግሞ እነዚህ ያለ ግዛቸው የተወለዱ ልጆች መጥባት አይችሉም ስለዚህ መጥባት ስለማይችሉ ደግሞ በሰውነታቸው ውስጥ ያለውን ፈሳሽ ለማስተካከል ፈሳሽ እንዲያገኙ ማድረግ አለብን ፈሳሽ እንዲያገኙ ስናደርግ ደግሞ በደም ስራቸው የሚሰጥ ግሉኮስ እንሰጣቸዋለን ማለት ነው ከዛ በኋላ እንደ ሁኔታቸው ያያየን እንደ እድሜያቸው ያያየን ደግሞ የጡት ወተት የሚጀምሩበትን ጊዜ ቀስያ እንደ ጤና ሁኔታቸው እንወስናለን ማለት ነው አንዲት እናት ምንድነው ማድረግ ያለባት አንደኛ በቂ የሆነ የርግዝና ክትትል ማድረግ ከዛ ደግሞ በቂ የሆነ የርግዝና ክትትል ያደረገች ላለች እናት ደግሞ ልጇ ያለ ጊዜው እንዳይወለድ ያለ ጊዜው ቢወለድ እንኳን እነዚህን ችግሮች በተወሰነ መልኩም ቢሆን ለመቀነስ በጣም ጥሩ የሆነ በርግዝና ጊዜዋ የሚደረግ ህክምና መኖር መቻል አለበት።